رأيي هنچن يا توعد هايمان هنچنن ماس فافات بيتا كريستيانا هنچننم متب
لزمرو وندماكين زيار أملاكين زمونوكين ديبار ركلت كدوس فاكاري مولي أباتاكين لكا تقوان غرمسكن يستمرونا ليمكرونا مرة لكا تقوان وستاكيو الله بسم الله وولد ومنفس قدوس أهدو أملاك آمين يتكبرو أباتاكين يز تعلق بيتا كريستيان والناس تداداري يتكبر عشو كروكم كاكربم بمداني عالم شرنت بدنجل مريم عمالا جنت بكردوس عمالايك ترادا ينت بز سفراء تغني عشو يكزيابه اللجوج اندامن كرم عشو انقوان عدر رس عشو اندك زهر فقادنا اندك زهر شرنت بسلام تبقو ككفونا غرسا ورو بدجو باود مهرتو يسوى السبن اكزيابير يتمسكنا يهون ماني استمر ماني استمر او اكزيابير يستمر نال من قسط سمعات قربان لچنا نسحا قبو استيبالو لچو من قسط سمعات كربان لچنا نسحا قبو بلوستو لجو يماتيوس ونجل مراف عصر قطر عمست من قسط سمعات كربان لچنا نسحا قبو بلعچو ودع عالمه اللو هدو الناس باكو بلو كردوسان هارياتن لاكاچو هلان انجده يتأفاو عالم بحات ياتنو زاريم تلانتم نجم انديونو وغنوك سو كحات يات اكزيابهير كچرنت روكو ياوك انياهو الكزيه خطفاتنا يالنو اكزيابهير دمو كچرنت روكو ياكم يچرنتون سرا يسرالن او بناس عزنو بناس قيمو كفو نگر بن سرام مهاري چر يقرباي اباتاچن يقرتاو يبزالن بمراتو يگومنين سنطراو اگزابير يسمان وگنوچ او لزنو انگدي اگزابير يمرطاچون 12 حواريات سبسباچو باركاچو استماراچو او هرو بحارو استقلو اصناف عالم بلو ودع عالم لاكاچو هلا سلكاچو اندارات نگروك ماستنككم سنكم ستواتشو يمجمريو ودت افوت بغوش يدون يالاچو بغوش كتفو انگري بتاكولا يبلالو بجيبي يبلالو باوري يبلالو سلاز وديت افوت باغوچ يدونا فالغواچو ادينواچو على كبل لمداهن يالنو جيتاچين مدايتاچين يسوع كريستوس 99 نجد ملائكت قدوس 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 اغزابير صوت فصوم مولو سمايات ومدر قدسات سماتيكا ايالو ليليتنا قد حيرا الساد ايام سجنوت النسون تتو بتقفي ودمي ماتو السوج مت مراق ودمي تفو بات سوج مت ودمي عسك ايوت سوج مت لمن عندي بك في اللغة زتنا زتنيو نقل ملايك تتتو عند عدام لما فلق بتقفي تمتو مراق تتفتو بتال سلازي انيه كسماية سمايات يوردكوت كدنجل ماريام يتولدكوت باكر كومت بتقباب دردتو السنية سلاسة سوستامت يزوركوت يتقفوتن باقوش فلقانهو فلقو ماغين يودس يبالاجو كبلا بدهان يالامي يتقفاور باق آقين شوالاورو بتكشاو تشكمو غرابيتو چون ناقو عدنو چون دس يبالاجو يتفاو بكي تغين توال يموتو تنس توال
دس يبلاش شو لونه بريا وجه لا جو دس يبلاش كبل لما داني عليهم يعني إننا أو لامستشي أمس ما توزمن أفتن برنانو موتن برنانو لازم إسحاق بموت لاوست كان برو برهان موت الله جوال بهاتيات وده تفوت إمنيت وده ليلا جو شجر مكرا سكاي وده بزباجو باغانن تسراتوس لودكوت لنزي هيدونا منغست سمياش قربالا چنا نسحا غبو بلاچو سبا كلاچو نغرواچوال ودا طفوت بغوج استي راساچون انانته دمو فلقو اناتوج اباتوج ايتوج سنت غزي نسحا غبتاچوال اسكاون درس سنت غزي راساچون لكان اسايتاچوال سنت غزي راساچون اسمرمراچوال የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ እንዲህ ይላል ራስህን ለካህን አሳይና ደግሞ አቢው ሰለሞን እንዲህ አለ ኃጢያቱን የሚናዘዝ ይለማል አለ ኃጢያቱን የሚናዘዝ ይለማል ማለት ይጸድቃል ማለት ኃጢያቱን የማይናዘዝ ኃጢያቱን የሚሰውር ግን አው ይጠፋል አለ ከጥፋት እግዚአብሔር ያድነ አው ስለዚህ መንግስተ ሰማያት ቀርባለች ንስሐ ግቡ ተመለሱ ወገኖች ዛሬ ሩጫው ወደ ንስሐ መሆን አለበት አዎ ወደ ጠፉት በቆች ሂዱ መንግስተ ሰማያት ቀርባለች ንስሐ ግቡ ያላችሁ ስበኩ ካለ በኋላ ድውዎችን ፈውሱ ሙታን አንሱ ለምጻሞችን አንጹ አጋንንትን አውጡ አላቸው ክብር ለመድኃኒዓለም አዎ ያልጋ ቁራኛ የሰይጣን ዳኛ ያዛቸው ባልጋና ይሆን እነሱን ድውዎች ፈውሱ አላቸው ሙታንን አንሱ አላቸው አጋንንት ደግሞ አስሯቸው ሌሊትና ቀን የሚጮው በአጋንንት ስራት ውስጥ ይወደቁትን እነዚህን አላቋቸው ነፃ አውጣቸው አለ ደስ ይበላችሁ ክብር ለመድኃኒዓለም ይሄ ነው ወገኔ ዛሬ በእያንዳንዷ ቤተክርስቲያን ስር ያለው ጸበል እጅግ ፈውስ የበዛበት ነው ክብር ለመድኃኒዓለም ይሁን እግዚአብሔር ይመስገን ዛሬም ካህናት አሉ ከጸበሉ የማይለዩ ካህናት አሉ መስቀል አለ ካህን አለ አጎንብሶ መጥቶ ቀና ብሎ እግዚአብሔርን እያመሰገነ ይሄዳ አምናችሁ ኑ እፈወሳለሁ እድናለሁ እግዚአብሔር ያድነኛል እግዚአብሔር ያደርግልኛል ብሎ አምኖ መምጣት ያስፈልጋል ያለ እምነት ፈውስ የለም ያለ እምነት ድህነት የለም ስለዚህ ለሐዋርያት ይሄንን ካላቸው በኋላ በከንቱ ተቀብላችሁ በከንቱ ስጡ አላችሁ ለዚህ ዋጋ እንዳያስከፍሉ አጋንን ታወጣን ሙታነሳን ለምጻን ፈወስን አነጻን አው በሽተኛ አድነናል ዋጋችንን ስጡን እንዳይሉ ክፈሉን እንዳይሉ ክፍያ እንዳይኖረው አጋንንትን ውጣ ብለው እንዲያዙት ሙቱን ተነስ ብለው እንዲያስነሱት ስልጣን የሰጣቸው አምላክ በነጻ ነው ደስ ይበላችሁ ክብር ለመድኃኒዓለም ስለዚህ ነው በከንቱ ተቀብላችሁ በከንቱ ስጡ አላችሁ በከንቱ አዎ ይህ ሁሉ ለኔና ለእናንተ ነው ደስ ይበላችሁ እግዚአብሔር የተመሰገነ ይሁን ከዛም ደግሞ ቀጥሎ ምንም ተቀብላችሁ አትሂዱ እኔ አበላችኋለሁ እኔ አጠጣችኋለሁ እኔ እከተላችኋለሁ እኔ ከናንተ ጋር እሰራለሁ በደረሳችሁበት ቦታ ሰላም ለናንተ ይሁን በሉ አለ ሰላማችሁን ተቀብሎ የሚያስተናግዳችሁ ቢኖር ሰላማችሁ ይደርበት አለ ደስ ይበላችሁ ከበለ ወዳለ ሰላማችሁ ይደርበት አሁን የሐዋርያት በረከት በእናንተ ላይ ያድራል ደስ ይበላችሁ ከበለ ወዳለ ቃሉ ስለሆነ የማይሰማችሁ የማይቀበሏችሁ ቢኖሩ ግን ከዛ ቦታ ፈጥናችሁ ውጡ የግራችሁንም ትቢያ አራፉ
ለዛሽ ከተማ ወይም ለዛ ቦታ ለሰዶምና ለገሞራ ይቀላቸዋል ብሏል። ስለዚህ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ቅዱሳን ሐዋርያት የተላኩትን ፈጽመዋል መከራ እየተቀበሉ ስለሚቀበሉት መከራ ደግሞ እንዲብሏቸው ነበር እኔ እንደ በጎች በተኩላዎች መካከል እልካችኋለሁ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑና ተላኩኝ አላቸው ሰዎችን ተኩላዎች አላቸው እግዚአብሔርን የማይሰሙ እግዚአብሔርን የማይፈሩ ለእግዚአብሔር የማይገዙ በነሱ አመጸኞች መካከል እልካችኋለሁ ስንት አመጸኛ ለድንጋይ የሚወረው እነ ጳውሎስን አጋድመው አርደዋቸዋል እነ ጴጥሮስን ዘግዝቀው ሰቅለዋቸዋል እነ ቅዱስ እስጢፋኖስን በድንጋይ ወግረው ገለዋቸዋል በተኩላዎች መካከል የሰው ክፋት እስከዚህ ድረስ ጴጥም ተኩላ አለ እርግብም አለ በግም አለ ይቺ ምድራዊቱ ኢየሩሳሌም የኖህ መርከብ ስለሆነች አሳማውም ጥጃውም እባቡም ዘንዶውም ሰውም አህያውም ፈረሱም ሁሉም አሁን እዚህ ውስጥ አለ ማለት ነው። የሚለየው በሰማያዊቱ ኢየሩሳሌም ብቻ ነው። ሰማያዊት ኢየሩሳሌም የተመረጡ ቅዱሳን ጻድቃን ናቸው የሚገቡበት። ይችኛዋ ኢየሩሳሌም ደግሞ መቆያ ስለሆነች ሁሉም ይገቡባታል። እንደ እባብ ልባሞች ሁኑ አላቸው። እባብ ልባምነቱ ሁለት ነው። አንደኛው አይታችኋት ከሆነ መንገድ ላይ ስተኛ ሌላውን አካሏን ጎሬ ውስጥ ነው የምታደርገው የምታወጣው ምላሷን ብቻ ነው ከዛ ትነክስና ወደ ጎሬዋ ትሄዳለች ሁለተኛው ደግሞ ሁልጊዜ ውሃ ስትጠጣ መርዟን በየብስ በድንጋይ ላይ ታስቀምጥና ውሃውን ጠጥታ ከዛ መርዟን አድርጋ ትሄዳለች የመላሷ ላይ ነው መርዙ ያለው አሁን ይቺ እባብ መርዟን መላሷ ላይ አድርጋ ብትጠጣው ሐውን ራሷን ታጠፋለች እንደ እባብ ልባሞቹን ራሷን ከማጥፋት ተጠንቅቃለች መርዟ ራሷን እንዳያጠፋት መርዟ ራሷን እንዳይገላት ራሷን አድናል እናንተም ራሳችሁን አድኑ ነው ከዲያብሎስ መርዝ ከሰይጣን መርዝ ከክፉ ሐሳብ ራሳችሁን አድኑ ክፉ ሐሳብ ይገላችኋል ዝሙት እርኩሰት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቁጣ መለያየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት እናንተን ይገላችኋል መርዝ ነው ራሳችሁን አድኑ ለዚህ ነው ንስሐ ግቡ የተባለው ሰው ራሱን ማዳን ያለበት በኖህ ዘመን ከምድር እስከ ሰማይ ደርሶ የሰው ኃጢአት እሱ ግን ጻድቅ ሆኖ ስለተገኘ ለአንተና ለቤተሰቦች መርከብ ሥራ አለው እግዚአብሔር አብሬ አላጠፋህም አብራችሁ መጥፋት አያስፈልጋችሁ እራሳችሁን ማጥፋት አያስፈልጋችሁ ወገኖች እንደ እርግብ የዋህ ሁኑ አለ በቀለኛ አትሁኑ ድንጋይ ወረወረብኝ ሰይፍ አነሳብኝ ሰደበኝ ብላችሁ መልሳችሁ በቀለኛ እንዳትሆኑ እርግብ የዋህ ናት የሚገላትን አታውቅም ጠላቷን አታውቅም እናንተም የዋሆች ሁኑ እንደ እርግብ የዋሆች ንጹሃን ሁኑ ቂም በቀል በልባችሁ አትያዙ አያችሁ ክፉ መርዝ ቂም በቀል ቂማችሁን መጀመሪያ አውጡ ነው የሚለው ይኸውላችሁ ቤተ ክርስቲያን መጣችሁ ለመጸለይ ምጽዋት ለመስጠት በቤተ ክርስቲያን ለመገኘት በመጀመሪያ ይላል በወንድም ላይ ቅሬታ ቢኖር መጀመሪያ ሂድና ከወንድም ጋር ታለቅ ከተታረክ በኋላ ግን ተመልሰህ መባህን ለቤተ ክርስቲያን አቅርብ ልባችሁ በቂምና በበቀል ከተዘጋ ማለት ነው ብጸልዩ ብታንኳኳ አትሰሙ ይቅርታ የማያደርግ ሰው ቂሙን ይቅር የማይል ሰው ይቅርታ የለውም ከእግዚአብሔር ለዚህ ነው ንስሐ ግቡ የተባለ እኛ
ይቅርን ደምንል ስንል ይቅር ብለናል ወይ እውነት ነው ወይ ባለኩ ከሚስቱ ተጣልቶ መጥቶ ነው የጸለየው ሚስት ከባሏ ተጣልታ ነው የመጣችው ወንድም ከወንድሙ ጓደኛ ከጓደኛ ባልንጀራ ከባልንጀራው ተጣልቶ ቆቂም ይዞ ነው የመጣውዝ ስለዚህ ነው በተኩላዎች መካከል እልካቸዋለሁ ያለው ይሄንን ነው ካህን የተላከው በተኩላዎች መካከል ስለዚህ ተልኳን እሱ ተልኮውን መወጣት ሌላው በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ እንዲህ ይላል እኔ ከሄድኩ በኋላ ለመንጋው የማይራሩ ተኩላዎች ነጣቂዎች እንደሚገቡባችሁ አውቃለሁ ይላል ቅዱስ ጳውሎስ ይህንን ሲነግረን ከነዚህ መንጋዎች ውስጥ የሚነጥቁ ተኩላዎች አሉ። እዚህ ተመሳስለው ነጠላ ለብሰው ካባ ለብሰው ብዙ በጎችን ነጥቀው የወሰዱ ተኩላዎች አሉ። ታዲያ ቅዱስ ጳውሎስ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁና ደቀ መዛሙርትን ወደ ኋላ ይስቡ ዘንድ ጠማማ የሆነ ነገርን የሚናገሩ ሰዎች በመካከላችሁ እንደሚገቡ አውቃለሁ። ወገኔ ተጠንቀቁ። እነዚህ ተኩላ የሰረቃቸው በተኩላ የጠፉ ተኩላ የሆኑትም አራጆችም እንዲህ ጥፉ አላላቸውም። ይገርማቸዋል። አዎ መንግሥተ ሰማያት ቀርባለችና ምን አላቸው? ንስሐ ግቡ ተመለሱ። እግዚአብሔር እኮ ቸር ነው። ይሁዳ ክዶት አብሮት በልቶ አብሮት ጠጥቶ አብሮት ታምር አድርጎ ከጌታ ጋር ተከትሎ ብዙ ነገር አድርጎ ከሐዋርያት ጋር ተመርጦ ለማይረባ ገንዘብ ተሸጦ ነበር። ጌታ ልብ በሉ 30 ብር የሸጠውን ይሁዳ ንስሐ እንዲገባ ነው እግዚአብሔር ያዘዘው። ክፎች ንስሐ ግቡ ነው፣ ጥፉ የለም። ያ የኦሪት ሕግ ነው። አይን ያጠፋይ ነው ይጥፋ፣ ጥርሱ ያወለቀ ጥርሱ ይውለቅ፣ የገደለ ይገደል፣ የኦሪት ሕግ ነው። በሐዲስ ኪዳን ግን ንስሐ ነው መድኃኒት ነው ንስሐው። አንሰማም፣ ንስሐ አንገባም፣ አንመለስም ሲሉ ብቻ ነው የእግዚአብሔር ቁጣ የሚመጣው፣ የእግዚአብሔር ቅጣት የሚመጣው ለማይሰማ ብቻ ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ መመለስ አስፈላጊ ነው ለመጠበቅ። የእስራኤል አምላክ አይተኛም፣ አያንቀላፋም፣ ይጠብቃችኋል። ክፉ ነገር እንዳይገጥማችሁ፣ መሰናክል እንዳይገጥማችሁ፣ እንዳትጠፉ ይጠብቃችኋል። ስታምኑ፣ ስትመለሱ፣ ስትጸጸቱ፣ በንስሐ ሕይወት ስትኖሩ እግዚአብሔር ከእናንተ ጋር ይሆናል። ንስሐ አራት ነገሮች አሉት። የመጀመሪያው በየአርባ ቀኑ ቀደር መጠመቅ ነው። ቀደር ማለት ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 24 በንጹህ ውሃ እረጫችኋለሁ ከርኩሰታችሁም ትነጻላችሁ ይላል። ሁለተኛው ለካህኑ ኃጢአትን መናዘዝ ነው። ሦስተኛው ደግሞ ቅኖና መቀበል። ቅኖና ማለት መስፈሪያ መለኪያ ማለት ነው። ተለክቶ ተሰፍሮ ይሰጣቸዋል። ቅኖና ማለት ነው። ቅኖናው አራት ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህ ናቸው። አባቴ የሰጠኸኝን ቅጣት ጨርሻለሁ ብለው ይመጣሉ የመጨረሻው ቀን። ከዛ ነፍስ አባት ፍትሐ ዘወልድ ደግሞ በሉ እግዚአብሔር ይቅር ይበላችሁ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፈውሳችሁ ብሎ ካሰናበታቸው በኋላ አራተኛው ስጋው ደሙ መቀበል። ስጋውን ደሙን ስንቀበል ስጋችን ይቀደሳል፣ ነፍሳችን ይድናል፣ ኃጢአታችን ይደመሰሳል። በልጁ ደም ኃጢአታችሁ ተደመሰሰላችሁ ይላል። ደስ ይበላችሁ። ከሁሉ ለመድኃኒዓለም በልጁ ደም ነፍሳችን ለዘላለም ከክርስቶስ ጋር ነግሳ ትኖራለች። ለዚህ ነው እንግዲህ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ስትገቡ እነዚህ አራት ነገሮች
ተሟልተው ለሥጋው ደግሞ መብቃት ስትችሉ ንስሐ ገብታችኋል ፍሬ አፍርታችኋልና ደስ ይበላችሁ ክብለ መዳን ያለኝ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን እግዚአብሔር አምላክ በእድሜ በጠጋ ያቆይልን እግዚአብሔር አምላካችን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ዘላለማዊ መንግስቱ እንድንወርስ እግዚአብሔር ይፍቀድልን እቺ ክርስቲያን አብረን እንድናሳድጋት አብረን እንድናለማት ለዚህ እዚህ ያላችሁም ውጪ ያላችሁም ሁላችሁ የቤተ ክርስቲያኑ አካውንት የንግድ ባንክ አካውንት ሂሳብ ቁጥር እንድትይዙ መልእክቴን አስተላልፍላችኋለሁ አስኮ መካነ ሕይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ የሚል በቤተ ክርስቲያን ስም የተከፈተ ንግድ ባንክ 10,029,25,31,81 እደግመዋለሁ 10,029,25,31,81 የዚች ቤተ ክርስቲያን ሂሳብ ቁጥር የሚንቀሳቀስበት የአውየ የገብረ መንፈስ ቅዱስ የቅዱስ አባታችን ፈጣሪያችን የቅዱስ አማኑኤል በዚህ ስም የተከፈተ የንግድ ባንክ ሂሳብ ነው ይይዛችሁ ውጪ ያላችሁትም አገር ውስጥ ያላችሁትም ሁላችሁ በዚህ አካውንት ገንዘብ እንታስገብሉን ለልማት እንዲሆን የናንተም ልመና እግዚአብሔር እንዲሰማችሁ ጻድቁ ሰምቶ ወደ እግዚአብሔር እንዲያደርሱላችሁ የታመማችሁ እንድትፈወሱ ጥያቄያችሁ እንዲመለስላችሁ መባ እያስገባችሁ ይሄን ቤተ ክርስቲያን እንድታለሙ ቅዱስ ቤተ ክርስቲያን መልእክቷ ታስተላልፋለች ይሄን አካውንት የሚያንቀሳቀሰው ሰበካ ጉባኤ ነው ስለዚህ እግዚአብሔር አምላካችን ለሁላችሁ እንደየአቅማችሁ እንድትሰጡ ይፍቀድላችሁ ኢትዮጵያ ሀገራችን ሰላም ያደርግልን አቡነ ዘበሰማያት አባታችን ሆይ አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ ይህን ጥሪ እንድትሰሙ እንድታዳምጡ መልስ እንድትሰጡ እፈልጋለሁ እንግዲህ የችን የተክርስቲያን ለመርዳት የባንክ ቁጥራቸው በቀጥታ እንድታስገቡ ነው መፈልገው ስልካቸው ይሄው ባንክ ቁጥራቸው ይሄው ስሙ ይሄው በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተክርስቲያን ምረዱ አላችሁ ገጠሪቱ ይችላል ከዚህ የበለጠ ደግሞ ገጠር ቤተክርስቲያን የለም ስለ ትብብራችሁ ከልብ አመሰግናለሁ አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የቅኝት መርሃ ግብራችንን እነሆ ይዘን ቀርበናል አብራችሁን ቆዩ በሰሜን ሸዋ ሀገረ ስብከት በባሶና ወረና ወረዳ ውስጥ የሚገኘው ቃጭል አምባ ቅድስት ሐና ቤተክርስቲያን በአጼ ይኩኖ አምላክ ዘመነ መንግስት የተመሰረተና ብዙ ዘመናትን ያስቆጠረ ለአከባቢውም ህብረተሰብና ህዝበ ምእመን ሰፊ አገልግሎትን የሰጠ ሲሆን ካስቆጠረው እድሜ አንጻር በመፈራረስ ላይ የሚገኝ መሆኑን ተመልክተው በወቅቱ በነበሩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤፍሬም መልካም ፈቃድ የህንጻ አሰሪ ኮሚቴ ተቋቁሞ በተለያዩ የገቢ ማሰባሰቢያ መንገዶች ስራው ሲሰራ ቆይቷል። ይሁንና የተቀሩትን የውስጥ ወለልሾ የህንጻው ውስጥ ግንብልስን እንዲሁም ፊኒሺንግ እስከ በረንዳው ለማድረግ 100 ኩንታል ሲሚንቶና የኮርኒስ ጣውላ ከነሞራሌው የሚያስፈልግ መሆኑ በባለሙያዎች ተገልጿል። የሚቀረው እንደልሾም ኮርኒስም ከላይ ጉልላቱም አልተጎደለም ያው የሚታይ ነው። ሲሚንቶም 100 ኩንታል ያስፈልጋል ውስጡ ሴራሚክም ያስፈልጋል። ይህንን የምትመለከቱ የኦርቶዶክስ ተዋህዶ ልጆች የበረከት እጃችሁን እንድትዘረጉልን ሲሉ በቅድስት ቤተ ክርስቲያን ስም ጥሪያቸውን ያስተላልፋሉ። አሳሳቢዎቹንም መሳጮቹንም እመቤታችን ትርዳልን እያልንኛም ያው የደብሩ ካህናት በሙላ ተሰብስቦ ይገኛል። ውድ አድማጭ ተመልካቾቻችን የዛሬውን የቅኝት መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን።